ምንም እንኳን በመካከላችን ኃያላን ነገስታትና ንግስቶች ባይኖሩም አብዛኞቻችን ከመቼውም ጊዜ በበለጠ የምንሰራው ራሳችንን ንጉሳውያን እንደሆን በመቁጠር ነው። የሰራነው ስራ ትንሽ እንኳን ቢሆን ለዚያ ክብር እንዲሰጠን እንፈልጋለን። ብዙ የታሰበበትም ባይሆን አፈጻጸማችንም ትንሽ ቢሆን ሰዎች ሀሳቦቻችንንና ፕሮጀክቶቻችንን በቁም ነገር ሊወስዱት የሚገባ መሆኑ ይሰማናል። ቅንና ምርጥ ዓላማ ያለን በመሆናችን ሰዎች በስራችን እንዲያግዙን ከእነዚህ ልዩ ዘመናዊ መብቶች መካከል አንዳንዶች የምናደርገው ማንኛውንም ነገር ወርቃማ እንደሆነ እንዲሰማን በማድረግ ካሞላቀቁን ወላጆቻችን ሊሆን የሚችል ሲሆን፣ አንዳንዶቹ ደግሞ ሕይወታችንን ከተቆጣጠረው ቴክኖሎጂ የመጣ ሊሆን ይችላል። ይህ ነገር ምንም አይነት ጥረት ሳናደርግ ትልቅ ኃይል የሚሰጠን በመሆኑ እኛም ያንን ኃይል እንደ ቀላል ነገር በመውሰድ በሕይወታችን ውስጥ ሁሉም ነገር በጣም ፈጣንና ቀላል እንዲሆን እንጠብቃለን። መንስኤው ምንም ይሁን ምን ሁላችንም የበከለንን ይህንን ልዩ መብት የማግኘት ስሜት እንደ እርግማን ልናየው ይገባል። ምክንያቱም እውነታውን ችላ ብለን ሰዎች እኛ በመሆናችን ብቻ እንዲያምኑንና እንዲያከብሩን እንድንጠብቅ ያደርገናል። በጥቂት ሐሳብ ወይም በስራችን የመጀመሪያ ረቂቅ የምንረካና ሰነፎች ያደርገናል። ሌሎች ለእኛ እምነትና አክብሮት የመስጠት ግዴታ እንዳለባቸው በማመን የፈቃድ ኃይላቸውን፣ በራሳቸው የመወሰን ችሎታቸውን እንጠራጠራለን። ይህ ደግሞ የሚያበሳጭ በመሆኑ ቂምን ሊያነሳሳ ይችላል። መሪ ከሆንን ደግሞ የዚህ እርግማን ውጤት እየባሰ ይሄዳል። ሳናውቀው ዝም ብለን ተቀምጠን ሰዎች ለያዝነው ትልቅ ቦታ ክብርና ታማኝነት ስላላቸው ወደ እኛ እንዲመጡ የመጠበቅ ዝንባሌ ያዳብርብናል። የተወሰኑ ጥቅማ ጥቅሞችንና ልዩ መብቶችን እንጠብቃለን። መከፈል የሚገባው መስዋዕትነት ካለ ግን በሆነ መንገድ ከዚያ ነፃ መሆን እንዳለብን ይሰማናል። ስህተት አንሰራም። ሁልጊዜ ስህተቱ የሌላ ሰው ወይም የሁኔታዎች ወይም ከቁጥጥራችን ውጭ የሆነ በጊዜው በውስጣችን የነበረ ሰይጣን ይሆናል። በፍጹም ልንወቀስ አንፈልግም። ሁልጊዜ የምንመለከተው ሰዎች እኛ በምናደርግበት ጊዜ የሚያሳዩትን ፈገግታና በድጋፍ ጭንቅላታቸውን መነቅነቃቸውን ብቻ በመሆኑ ይህ የምንመራቸውን ሰዎች እንዴት እንደሚነካ አናውቅም። እነርሱ ግን በእኛ በኩል ያዩታል። የምናሳየው የበላይነት ስሜት ይሰማቸዋል እና ከጊዜ በኋላ ለእኛ ያላቸውን ክብር እንዲቀንስና እኛ ከምናሳድርባቸው ተጽዕኖ ስር እንዲወጡ ያደርጋቸዋል። እንዲያውም በሚያስደነግጥ ፍጥነት ተቃዋሚዎቻችን ወደ መሆን ሊለወጡ ይችላሉ። ስለሆነም በእርግጥ ደካማ አቋም ውስጥ እንዳለን መገንዘብና በዙሪያችን ካሉ ከምንመራቸው ሰዎች ምንም የማንጠብቅ የመሆን አስተሳሰብ ለመከተል መታገል አለብን። ተከላካይ ወይም ሰነፍ ሳንሆን ሙሉ በሙሉ ንቁና ከሌሎች የምናገኛቸው ነገሮች ሁሉ በተለይ አክብሮታቸው በስራ የሚገኝ መሆኑን መረዳት ያስፈልጋል። ያለማቋረጥ ራሳችንን ማረጋገጥ አለብን። ቀዳሚ ሐሳባችን ራሳችን ወይም ስሜታዊ ኢጓችን ሳይሆን የቡድኑ ደህንነት መሆኑን ማሳየት ይኖርብናል። በተጨማሪም ለሰዎች ስሜቶች ምላሽ የምንሰጥና የተወሰነ ገደብ ያለው እውነተኛ ርህራሄ ያለን ልንሆን ያስፈልጋል። ራሳቸውን ከፍ የሚያደርጉ ሰዎችን በተመለከተ ግን ጠንካራና ምህረት የለሽ መሆን አለብን። የምንናገረውን የምናደርግ፣ ከሌሎች በላይ ጠንክረን የምንሰራ፣ አስፈላጊ ከሆነ የራሳችንን ፍላጎት መስዋዕት የምናደርግና ለየትኛውም ስህተት ተጠያቂ የምንሆን መሆን ይኖርብናል። ከዚያ የቡድኑ አባላት የእኛን ምሪት እንዲከተሉና በምላሹም ራሳቸው ማረጋገጥ እንዲችሉ መጠበቅ እንችላለን። እንዲህ ባለው አመለካከት በጣም የተለየ ውጤት እናስተውላለን። ሰዎች ለእኛ ተጽዕኖ ራሳቸውን ክፍት በማድረግ ወደ እነርሱ ስንንቀሳቀስ እነርሱ ወደ እኛ ይንቀሳቀሳሉ። የእኛን ማረጋገጫና ክብር ማግኘት ይፈልጋሉ። በዚህ አይነት ስሜታዊ ግንኙነት ስህተቶቻችንን ይቅር እንባባላለን። የቡድኑ ኃይል ማለቂያ በሌለው ውስጣዊ ሽኩቻ የሚባክን ሳይሆን ግቦች ላይ ወደ መድረስና ታላላቅ ነገሮችን ወደ መስራት የሚመራ ይሆናል። እንደዚህ ያሉ ውጤቶችን በማግኘት ውስጥ በጊዜ ሂደት ብቻ የሚያድግ የስልጣንና የኃይል ድባብ መፍጠር እንችላለን። የምንናገረውና የምናደርገው ነገር ክብደት ያለው ቢመስልም ከእኛ የሚቀድመው ግን ስማችን ነው። የሰው ተፈጥሮ ቁልፎች። እኛ ሰዎች የሚያጋጥሙ ስሜቶች ቀላልና ንጹህ እንደሆኑ ማመን እንወዳለን። የተወሰኑ ሰዎችን እንወዳለን፣ የተወሰኑትን ደግሞ እንጠላለን። ይሄኛውን ግለሰብ እናከብረዋለን፣ እናደንቀዋለን። ምንም ያላደረገንን ሌላውን ሰው እንንቃለን። ጉዳዩ ግን ይህ አይደለም። ስሜቶቻችን ሁልጊዜ ወጥ እምብዛም ንጹህና ቀላል ያልሆኑ መሆናቸው የሰው ተፈጥሮ መሰረታዊ ሐቅ ነው።
በአንድ ጊዜ ፍቅርና ጥላቻ ወይም አድናቆትና መቀኝነት ሊሰማን ይችላል። ይህ ወጥ ያለ መሆን የጀመረው በልጅነታችን ሲሆን ለቀሪው ሕይወታችንም ንድፍ የዘረጋ ነው። ለምሳሌ ወላጆቻችን በአንጻራዊነት ትኩረት የሚሰጡንና አፍቃሪ ከነበሩ የልጅነት ጊዜያችን በፍቅር የምናስታውሰው ወርቃማ ጊዜ ይሆናል። በምቾት የምንረሳው ነገር ከእንደዚህ አይነት ወላጆች ጋር እንኳን በእነርሱ ፍቅርና እንክብካቤ ላይ ለነበረን ጥገኝነት የቅሬታን ስሜት የመስማት ዝንባሌ የነበረን መሆኑን ነው። በአንዳንድ ሁኔታዎች እንደታፈንን ስለሚሰማን በራሳችን መቆም የምንችል መሆናችንን ለማሳየት የፈቃድ ኃይላችንን ለማረጋገጥ እንጓጓለን። በእነርሱ ትኩረት ላይ እጅግ ጥገኛ መሆናችን እነርሱ ባይኖሩ ተጋላጭ ስለመሆናችን ከፍተኛ ጭንቀት እንዲሰማን ያደርገናል። ስለሆነም በመጨረሻ ከፍቅራችን ጋር የተወሰነ የጥላቻ ስሜትና ያለመታዘዝ ምኞት ያዳብርብናል። ወላጆቻችን ደግና ተንከባካቢ ካልነበሩ ደግሞ በሕይወታችን ውስጥ ቂም እንይዝባቸውና የምናስታውሰው ቀዝቃዛ መሆናቸውንና አሁን በውስጣችን የተቀበረውን ጥላቻችንን ብቻ ይሆናል። በልጅነታችን አሉታዊ ባህሪያቶቻቸውን የመሸፈን ምንም ቢያደርጉን እነርሱን የመውደድ መንገዶችን እንፈልግ የነበረን የመሆናችንንና በሆነ መንገድ የእነርሱ ፍቅር የማይገባን ለመሆናችን ራሳችንን ጥፋተኛ የማድረግ ዝንባሌያችንን እንረሳዋለን። በሕይወት ለመቆየት በእነርሱ ላይ ጥገኛ በመሆናችን ሐቅ በእውነት ለእኛ ግድ የሌላቸው የመሆኑ ስሜት እጅግ ብዙ ጭንቀት እንዲቀሰቅስ ያደርጋል። ከቁጣና ተስፋ ከመቁረጥ ቅስፈቶች ጋር የተቀላቀለ የመፈለግና የፍቅር ስሜት አለ። ስለሆነም ልጆች እንደመሆናችን በበላይነት የሚሰማን አንድ ስሜት ከሆነ ሌላኛው ከስር ተቀብሯል ማለት ነው። እንደ ጎልማሳነታችንም ከጓደኞቻችንና ከቅርብ አጋሮቻችን በተለይ በእነርሱ ላይ ጥገኛ እንደሆነንና ተጠቂነት የሚሰማን ከሆነ ተመሳሳይ ወጥነት የሌለው የመሆን ስሜት ይሰማናል። ይህ ወጥ አለመሆን የሚያስፈልግበት አንዱ ምክንያት የፈቃድ ኃይላችንን የሚቃወሙ የሚመስሉት ቅጽበታዊ ቁጥጥር ማጣትን የሚወክሉት ጠንካራና ንጹህ ስሜቶች አስፈሪ መሆናቸው ነው። ስለዚህ እነዚያን ስሜቶች ሳናውቀው በተቃራኒና በሚጋጩ ስሜቶች ሚዛን እንዲጠበቁ እናደርጋቸዋለን። የተወሰነው ክፍል የሚመነጨው ስሜቶቻችንን ያለማቋረጥ የሚለዋወጡና የሚደራረቡ በመሆናቸው ሐቅ ላይ ሲሆን፣ ምክንያቱ ምንም ይሁን ምን የስሜታችንን ውስብስብነት ማሰላሰል ግራ የሚያጋባ በመሆኑና የራሳችንን ወጥ አለመሆን ስለማናውቀው ማንነታችንንና የሚሰማንን ስሜት በተመለከተ በምናገኛቸው ቀላል ማብራሪያዎች መተማመንን እንመርጣለን። በአካባቢያችን ካሉ ሰዎች ጋርም የስሜቶቻቸውን ትርጉሞች ወደ ቀላልና ተቀባይነት ሊኖሩ የሚችል ነገር በማውረድ ተመሳሳይ ነገር እናደርጋለን። የራሳችንን መሰረታዊ የሆነ ወጥ ያለመሆን በተግባር ለማየት በእኛ በኩል ጥረትና ታማኝነት ይጠይቃል። ይህ የሰው ተፈጥሮ መሰረታዊ ገጽታ ሳናውቀው ከወላጆች ጋር ከምናቆራኘው መሪነት ጋር ባለን ግንኙነት ውስጥ ከሚታየው በበለጠ የትም ቦታ ላይ አይታይም። በመሪዎች ላይ ያለው ይህ ወጥ አለመሆን የሚሰራው በሚከተለው መንገድ ነው። በአንድ በኩል የመሪዎችን አስፈላጊነት በደመነፍስ እንገነዘባለን። በየትኛውም ቡድን ውስጥ ሰዎች የራሳቸው ጠባብ አጀንዳዎችና ተፎካካሪ ፍላጎቶች አሏቸው። አባላቱም በቡድኑ ውስጥ ያላቸውን ቦታ በተመለከተ ስጋት ስለሚሰማቸው ቦታቸውን አስተማማኝ ለማድረግ ይሰራሉ። ከእነዚህ ተፎካካሪ ፍላጎቶች በላይ የቆሙትና ትልቁን ምስል የሚያዩት መሪዎች ከሌሉ ደግሞ ከባድ ውሳኔ ሊደረግም ሆነ መሪነቱን ሊይዝ የሚችል ስለማይኖር ቡድኑ ችግር ውስጥ ሊወድቅ ይችላል። ስለዚህ የግድ አመራር እንዲኖር እንፈልጋለን። ይህንን ሚና የሚወጣ የሆነ ሰው ካላገኘን ደግሞ ሳናውቀው የመረበሽ አልፎ ተርፎም የጭንቀት ስሜት ይሰማናል። በአንጻሩ ደግሞ ከእኛ በላይ የሆኑትን የመፍራት አልፎ ተርፎም የመናቅ ዝንባሌ ይኖረናል። ይህ ማለት በስልጣን ላይ ያሉ ሰዎች የበለጠ ኃይል ለማከማቸትና ራሳቸውን ለማበልጸግ ስልጣናቸውን የመጠቀም ፍላጎት ይኖራቸዋል የሚል ፍርሃት ያድርባቸዋል ማለት ነው። የራሳችን ፍቃድ ያለን ፍጥረታት በመሆናችንም በመሪዎች ስር ሆነን በማገልገላችን የሚሰማን የበታችነትና የጥገኝነት ስሜት ምቾት አይሰጠንም። ስለዚህ የራሳችንን ፍቃድ ማድረግና ራሳችንን የመቻል ስሜት እንዲሰማን እንፈልጋለን። በዚህ ምክንያት መሪዎች ባላቸው ስምና በሚያገኙት ጥቅም በሚስጥር የምቀኝነት ስሜት ይሰማናል። መሪዎቹ የመበላሸት፣ የቸልተኝነት ወይም የብቃት ማነስ ምልክቶች በሚያሳዩበት ጊዜ ይህ አስፈላጊ የሆነ ወጥ አለመሆን አሉታዊ ወደሆነ አቅጣጫ ይሄዳል። መሪዎቹ ምንም ያህል ኃያል ቢሆኑ፣ ምንም ያህል የምናደንቃቸው ቢሆን ከምናሳየው ገጽታ በታች የሰዎችን ታማኝነት በፍጥነት እንዲለዋወጥ የሚያደርገው ይህ ወጥ አለመሆን አለ።
የሰው ተፈጥሮ ተማሪ እንደመሆነ ያለ ተግባር ሶስት ነው። አንደኛ ኃይልን ወይም አነቃቂ ንግግሮችን ሳትጠቀም በሰዎች ላይ የሚኖረውን ተጽዕኖ እንደ መለኪያ መሳሪያ በመጠቀም ራስን የስልጣን ክስተት ፍጹም ተመልካች ማድረግ ነው። ይህንንም ሂደት የምትጀምረው የራስን ቤተሰብ በመመልከት የትኛው ወላጅ በአንተና በወንድሞች እና እህቶች ላይ የበለጠ ስልጣን እንዳለው በመለካት ነው። በህይወት ውስጥ ያሉትን አስተማሪዎችና መካሪዎችንም ስትመለከት አንዳንዶቹ ራሳቸውን የለዩት በአንተ ላይ በነበራቸው ኃይለኛ ተጽዕኖ መሆኑን ታያለህ። ቃላቶቻቸውና ምሳሌነታቸው አሁንም በአእምሮህ ውስጥ ያስተጋባል። ከዚያ አለቆችን እይ። በአንተና በሌሎች ግለሰቦች ላይ ብቻ ሳይሆን በአጠቃላይ ቡድኑ ላይ ያላቸውን ተጽዕኖ ተመልከት። በመጨረሻም ዜና ላይ የምታያቸውን የተለያዩ መሪዎች ተመልከት። በእነዚህም ሁሉ ውስጥ የስልጣናቸውን ምንጭ ወይም ስልጣን የሌላቸው መሆናቸውን ለመወሰን ሞክር። ከዚያ ስልጣናቸው የሚጨመርበት ወይም የሚቀነስበትን ቅጽበቶች ለማወቅና ለምን እንደሆነም ለመረዳት ሞክር። ሁለተኛ፣ ስልጣንን በማሳየት ውስጥ አንተን በደንብ የሚያገለግሉ አንዳንድ ልምዶችንና ስልቶችን ማዳበር ያስፈልጋል። የመሪነት ቦታ ለማግኘት የምትመኝ ተለማማች ከሆንክ ቀደም ብሎ እነዚህን ስልቶች ማዳበር ኃያል ለመሆን የተጠራ እንዲመስል የሚያደርግህ የሚገርምና የሚማርክ ድባብ ይሰጥሃል። አንተም እንደዚህ ሂደት አካል በሰዎች ላይ የሚኖርህ ተጽዕኖ ላይ ማሰላሰል ያስፈልጋል። ያለማቋረጥ ትከራከራለህ። ፍቃድህን በሰዎች ላይ ለመጫን በመሞከርህ በሐሳቦችህና በፕሮጀክቶች ላይ ከምትጠብቀው በላይ ብዙ ተቃውሞ እያጋጠመ ነው። ሰዎች በመስማማት ጭንቅላታቸውን እየነቀነቁ ካዳመጡ በኋላ ተቃራኒውን ያደርጋሉ። ጀማሪ ከሆንክ ሰዎች በአጠቃላይ በተዋረዱ በታች ላይ ያሉ ሰዎችን ሐሳቦች የሚያከብሩ ባለመሆናቸው የግድ ሊያጋጥም የሚችል ነገር ነው። በአለቃ የተነገሩ ተመሳሳይ ሐሳቦች የተለየ ውጤት ይኖራቸዋል። አንዳንድ ጊዜ ግን ከላይ የተጠቀሱት ብዙ መርሆች ከራስ ድርጊቶች ሊመነጩ ይችላሉ። የሰዎችን ፈገግታና የድጋፍ መግለጫዎች እንደ እውነት አትውሰድ። ነገር ግን ያንን ሲያደርጉ የሚታይባቸውን ውጥረት አስተውል። ለድርጊቶቻቸው የተለየ ትኩረት ስጥ። የትኛውንም ወቀሳ በንዴት መናገር ስልጣንህን እንደማንጸባረቅ ውሰደው። በአጠቃላይ በተለይ ሰዎች የሚያከብሩ መሆናቸው በሚሰማ ወይም ስልጣን የቀነሰ በሚመስል ቅስፈቶች ለሌሎች ያለህን ስሜታዊነት ከፍ ማድረግ ያስፈልግሃል። ነገር ግን ሁልጊዜ ምንም ነገር ብታደርግ ማጉረምረማቸው የማይቀር መጥፎ ሰዎች መኖራቸውን ልብ በል። እነሱ የሚኖሩት አሉታዊ ነገሮችን በቀጥታ ላለመናገርና በመሪነት ቦታ ላይ ያለውን ማንኛውንም ሰው ዝቅ አድርጎ ለማየት ነው። ስለዚህ ለእነርሱ ርኅራኄ ለማሳየት አትጨነቅ። ለእነርሱ ምንም አይነት ነገር አይሰራም። እዚህ ላይ ጥበቡ እነርሱን በተቻለ ፍጥነት ለይቶ ማወቅና ማባረር ወይም ማግለል ነው። ጥብቅና ቁርጠኛ የሆነ ቡድን መኖርም እንደዚህ ያሉ ተንኮለኛ ሰዎችን መቆጣጠርን ቀላል ያደርገዋል። ሶስተኛውና በጣም አስፈላጊ የሆነው ደግሞ የስልጣን ጽንሰ ሐሳብ በአብዛኛው ፈር በለቀቀበትና በሚናቅበት በዚህ በምንኖርበት ዓለም ውጤታማ ባልሆነ ጭፍን ጥላቻ መውደቅ የሌለብ መሆኑ ነው። ዛሬ በዓለም ውስጥ ያሉ ብዙዎቹ ስልጣናቸውን ለመጠበቅና ራሳቸውን ለማበልጸግ የበለጠ ፍላጎት ያላቸው ስለሚመስሉ በተፈጥሮ የስልጣንን ጽንሰ ሐሳብ በመጠራጠር ስልጣንን በአጠቃላይ ከመሪዎች ጋር እናምታታለን። ይህ የስልጣንና የአመራር ንቀት መንገዱን ያጠራው በባህላችን በኩል ነው። ሁሉም ሰው ሕጋዊ ተቺ በሆነበትና ደረጃዎች ግላዊ በሆኑበት፣ የማንም ምርጫ ወይም አስተያየት የበላይ ሆኖ በማይታይበት በጥበብ ዓለም ውስጥ ግን ይህንን ስልጣን አናየውም። ባለፉት ጊዜያት ወላጅነት የስልጣን ሞዴል ተደርጎ ይቆጠር ነበር። ልጆችን በልዩ እሴቶችና ባህል የመቅረጽ ሚና ያላቸው ወላጆች ግን ራሳቸውን እንደ ባለስልጣን ማየት አልፈለጉም። ከዚያ ይልቅ የልጆቻቸውን ስሜት ማረጋገጥና ያለማቋረጥ መዝናናታቸውን የማረጋገጥ ሚና ያላቸው ወላጆች ትንሽ ከፍ ባለ እውቀትና ልምድ ራሳቸውን እንደ እኩል ማየት ይወዳሉ። እነሱ በዕድሜ እንደሚበልጡን ጓደኞች ናቸው። ይህ ተመሳሳይ ደረጃ ላይ የመሆን ነገር መማር ደስታ በሆነበት ስፍራ ውስጥ በመምህራንና ተማሪዎች ላይም ይሰራል። የሰውና ተፈጥሮ ተማሪዎች እንደመሆናችን መጠን ለባለስልጣናት ያለን ጭፍን ጥላቻ ስፍር ቁጥር የሌላቸውን አደጋዎች የሚያመጣ መሆኑን መገንዘብ አለብን። በዓለም ላይ ላሉ የስልጣን ሰዎችን እውቅና መስጠት ማለት የራሳችንን ዝቅተኛነት መቀበል ሳይሆን የሰውን ተፈጥሮ መቀበልና የእንደዚህ ያሉ ምስሎችን አስፈላጊነት መቀበል ነው። በስልጣን ላይ ያሉ ሰዎች እንደ ግል ጥቅመኞች ወይም አምባገነኖች መታየት የለባቸውም።
እንዲያውም እነዚህ ባህሪያት ስልጣናቸውን የሚቀንሱ ናቸው። ባለስልጣናት ያለፈው ዘመን ቅርሶች ሳይሆኑ አስፈላጊውን ተግባር የሚያሟሉና ስልጣቸው ከዘመኑ ጋር የሚስማማ ሰዎች ናቸው። ስልጣን በጣም ዲሞክራሲያዊ ክስተት ሊሆን ይችላል። ነፃ ከሆኑ የስምምነት ሀሳቦች ጀርባ ያሉት ብዙ ነገሮች ማለትም አነስተኛ መሪዎችና እንደ ጓደኛ የሆነ ወላጅ መደረግ ስላለባቸው ከባድ ምርጫዎችና ወቀሳ ስለመቀበል ከፍተኛ ኃላፊነት የመሸከም ኃላፊነት እንዳለበት መገንዘብ ያስፈልጋል። ስለዚህ ከአመራርና ከስልጣን ጋር የሚመጡ አደጋዎችን በመቀበል በተቃራኒ አቅጣጫ መንቀሳቀስ አለብን። ዛሬ በዓለማችን ላይ እኛ ሰዎች የበለጠ በራሳችን የተዋጥን፣ የበለጠ ጎሰኛ እንዲሁም የራሳችንን ጠባብ አጀንዳዎች በመያዝ ጉዳይ ላይ ግትር ሆነናል። በዝተው ባጥለቀለቁን መረጃዎች የተወረርን ሆነናል። ወደ መሪዎች ስንመጣም የበለጠ ተለዋዋጭ ነን። ስለዚህ ከፍተኛ እይታ ያለው ለቡድኑ ኅብርና አንድ የሚያደርገውን ስሜት የሚፈጥር የእውነተኛ ባለስልጣን መኖር እጅግ በጣም አስፈላጊ ነው። በዚህም ምክንያት የራሳችንን ስልጣን የመመስረትና እንደዚህ አይነት አስፈላጊ ሚና እንዲኖር የማድረግ ስራ ተሰጥቶናል።